ጤና ስትልኝ ተመልካቾቼ ከስድስት ወር ጀምሮ ላሉ ህፃናት የሚሆን ቀላልና ጤናማ ቁርስ ስትሮበሪ ቦት ሚሊጄላችሁ ቀርብ ያለው አወድ አሰራሩ እንዳለን ሁለቱን ስትሮበሪ ከተፈ በመፈጨበት እቃ ውስጥ አድርጓለሁ ሁለት ኦዝ የናጡት ወተት አዘጋጅቻለሁ አንዱን ኦዝ ማክል ለመፍጫ ተቀምበታለሁ እንድቅቅ አድርጌ ፈጭቻለሁ አንበሳሃኑ ላይ ሁለት የሾርባ ማንኪያ ከኦት ሚሉ ሲሪያል አደርጋለሁ ከፈጨው ስትሮበሪ ጁስ አድርጌ አዋህደዋለሁ ወፈር ስላለ የቀረውን ወተት አድርጌ አቀጥነዋለሁ ለማጥ እንዲመቻት አድርጌ አዘጋጅቻለሁ አስተያየት ጥያቄ ካላችሁ መቀበላለሁ አመሰግናለሁ እንደናሁን